ዛሬ እንግዲህ ያጋጠመው አደጋ ያከም 8 ሰዓት ከሩብ አካባቢ በዚያውም በተገኘንበት አካባቢ ላይ ለጊዜው መነሻው ምክንያቱ ባልታወቀ እሱ በኋላ ኢንቨስቲጌት የሚደረግበት ሁኔታ ነው ያለው። ይሄንን አደጋ ለመቆጣጠር ክልሉ የቦሌ ሰበካም ቢሆን ያው 9 ብራንች አለ አዲስ አበባ ፈጥኖ የደረሰው የቦሌ ጸጥታ ብራንች ፋይር ትራክ ነው። ለዚህ አደጋውን በሁለት ተሽከርካሪ እየተቆጣጠረ በጣም እየሰፋ ሲመጣ ከሌሎቹ ቅርንጫፍ ጽፈት ቤቶች ተጨማሪ በድምሩ ወደ 12 ፋይር ትራክ እንደዚሁም ከዋና ፍሳሽ ሁለት ቦቴ ከፌደራል ፖሊስ እንደዚሁም አንድ ፋይር ትራክ አየር መንገድም ጭምር እነዚህን ሁሉ አካተን አጠቃላይ የሰው ኃይላችንን ስብሪት በማድረግ
አደጋው ለመቆጣጠር ጥረት እየተደረገ ነው። ለጊዜው አደጋው መንስኤው ምን እንደሆነ አልታወቀም። መጋዘን ነው የግለሰቦች ያው እንደምታዩት ተቀጣጣይ ፕላስቲክ ነገሮች ይበዛሉ። ትንሽ አደጋውን ኮምፕሌክስ ያደረገው እነዚህ ተቀጣጣይ ቶሎ በውሃም መቆጣጠር የማይቻል ተጨማሪ እነዚህ ኬሚካሎችም ስላሉ ቦታው ላይ ይህን ለመቆጣጠር ባለን አጠቃላይ ግባት ለመቆጣጠር ጥረት አድርገናል። አደጋው እንዳይሰፋ በአካባቢ ላይ እንደምታዩት መኖሪያ ቤቶችም ይበዛሉ። ስለዚህ ይሄ ባለው የአየር ጸባይ ጋር ተያይዞ እንዳይሰፋ አጠቃላይ በግባታችን እና በሰው ኃይል ስቤታችን አደጋው ለመቆጣጠር ጥረት አድርገናል ማለት ነው። እንግዲህ ስቲል ነው አሁን ከዚህ በኋላ የሚቀጥሉ ስራዎች አሉ። ይተዳፈነ ሊሆን ይችላል። ቀጣይ ደግሞ የጉልበት ስራ ነው። እያንዳንዱ የቆፈር ንፋስ በማናፈስ አደጋውን ለመቆጣጠር እየተደረገ ያለ ጥረት ነው ማለት ነው። እስካሁን ድረስ በሰው ህይወት ላይ በቁስለትም ሆነ በሞት ደረጃ የሚጠቀስ ነገር የለም፣ የደረሰንም የለም። ያው ብታዩት ነው እናንተ። ዞሮ ዞሮ ግን አሁን የፕሮፐርቲ ዳሜጅ ማለት የደረሰን አጠቃላይ ውድመት መጠን በኋላ በስሜት ነው። አሁን ቁጥራት ትክክለኛውን ዳታ ለመናገር ያስቸግራል። ከፍተኛ ጉዳት ደርሷል ማለት ይቻላል። ትክክል። አሁን እንደምናየው አሁን መጋዘኑ ስለሆኑ በርካታ የሆኑ በውድ የመጋዘኖቹ ብዛት ይታወቃል። የመጋዘኖቹ ብዛት ምን ያህል ይሆናሉ? አሁን በዚህ ደረጃ አደጋው ወርዶስ ተቆጣጥረናል የለም ማለት ይቻላል። ስለዚህ ከዚህ በኋላ ያለው ጭስ እሱ ደግሞ ከስያል ማናፈስ የማናፈስ ስራ ሲሰራ እየተዘቀዘ የታፈነው ሲናፈስ እሳቱ ያው ጭሱ እየጠፋ ይሄዳል ማለት ነው። የሚታየውም በዛ ነው። እሳቱን በማጥፋት የተፈጠረው ማለት አጠቃላይ ዳታውን ብዛት ማወቅ ባይቻልም አጠቃላይ ከከተማው ፖሊስም እዚህ አካባቢ ፖሊስ በከተማ ፖሊስ አጠቃላይ ህብረተሰቡም ጭምር አካባቢ ለወጣት የኛ ሰራተኛ በርብርብ አደጋው ለመቆጣጠር አስችሏል ማለት ነው። እዚህ ውራ ያለኝ ደግነት የምትፉ ምን አለ እና ያለ ምን አስነግረውም አባሉ ሙሉ እኮ እዛ ነው ያለ የሀገር እኮ ነው። ስላማ አስቸጋሪ ለምን ጭንቅላ እንትን ብለህ አትነግረውም? እንዲ እሱ እንደፈለገ ይሆናሉ። ሙሉ አባል እኮ እዚህ ነው ያለ ቃጠሎ ቦታ እንደፈለገ እሱ ይሆናል። Go!